በአሸባሪ ቡድኑ የሐሰት ፕሮፓጋንዳ አካባቢያቸውን እየለቀቁ የሚሸሹ የማህበረሰብ ክፍሎችን ከአሸባሪ ቡድኑ ለይተን አናያቸውም ሲሉ በሰሜን ወሎ ዞን የፍላቂት ገረገራ ከተማ ነዋሪዎች አሳሰቡ። አካባቢያቸውን በመጠበቅ ሀብት ንብረታቸውን ከዘራፊ ቡድኑ እንዲታደጉና ከሰራዊቱ ጎን ተሰልፈው የሀገራቸውን ሉዓላዊነት እንዲያስጠብቁም ጠይቀዋል። ጌታቸው ገደፋው ተጨማሪ አለው። የፍላቂት ገረገራ ከተማ ወጣቶችና ማህበረሰቡ ከተማቸው ካሽባሪ ቡድኑ ነጻ ከወጣ በኋላ ከሰራዊቱ ጋር ፊት ለፊት እየታገሉ ይገኛሉ። ከመከላከያ ሰራዊቱና ልዩ ኃይሉ ጎን በመሰለፍና ምሽግ ድረስ በመግባት መስዋዕት እየከፈሉ ነው። ባሽባሪ ቡድኑ ሀብት ንብረታቸው ቢዘረፍም ካላቸው ላይ ቀንሰው የሎጂስቲክስ ድጋፍም እያደረጉ ይገኛሉ። ወጣቱ ደጀን እየሆነ ከመከላከያው ከልዩ ኃይል ጋር ከፋኖ ጋር አብሮ እየዘመተ ነው ያለው። ሬሽን በማቀበልም ከቦታ ቦታ ቁሳቁሶችን በመውሰድም እንዲሁም በቃ እስከ ማግለል ስራ ድረስ ሰልጥኖ ወደ ግንባር የገባበት ወጣት ነው ያለው። ስለዚህ ይሄ ነፍሱንም ህይወቱንም የሰጠ ወጣት ነው፣ በዚህ ወረዳ ላይ ያለው ወጣት ማለት ነው። የኒህ ሰዎች አስከፊነት ለአፋር እንዲሁም ለአማራ ብቻ የመጡ አይደሉም። አጠቃላይ አይሳካላቸውም፣ ቢሳካላቸው መላው ኢትዮጵያን ማበጣበጥና ማፈራረስ ነው። ይህ ስለሆነ እኛ እንደ መቄት ወጣት የመቄት ወጣት መስዋዕትነት ይክፈል። የሞቱ አሉ፣ የቆሰሉ አሉ። በዚህ መስዋዕትነት እየከፈሉ ነው። አሁን ሀጦሩ ጋር ተሰልፈው በገጠሩም ስንሄድ በበረሃውም በመኪና በማይገብበት ቦታ ላይ ከእንስሳቶችን በመጫን ፈረስ በቅሎ በመጫን ሬሽን እያቀበለ ይገኛል። ፈረስና በቅሎ በማይገኝበት ገደላማ ቦታ እንኳን ቢሆን በትከሻውና በራሱ እየተሸከመ ወንዝ እየተሻገረ ውሃና ገደል ሳይፈራ ለመከላከያ ሰራዊት፣ ለልዩ ኃይል፣ ለፋኖ ስንቅ እያቀበለ የሚገኝ ወጣት ነው እና በርታ የሚባል ወጣት ነው። የተሰዋም አለ፣ የቆሰለም አለ። ይህን እያደረግን ከፍተኛ መስዋዕት እያደረገ አስተኳሽ በሚኖርበት ሰዓት ላይ አስተኳሾችን በማሰስ በመቃኘት በተለይ ማህበረሰቡ ውስጥ የስነ ልቦና ፍርሃት እንዲኖር የሚያደርጉ አንዳንድ የጁንታው ተባባሪዎች አሉ። እነሱን ለጸጥታው አካል በማስረከብ አርፈው እንዲቀመጡ ህዝባችን ተረጋግቶ እንዲኖርና በቀጣይ አገራችን ቀጥላ ኢትዮጵያ አንዱና የምትቀጥልበት መንገድ እየሰራን ያው በተነከረ መልኩ እየሰራን ያለን። ሰራዊቱን ተቀላቅለው መስዋዕት እየከፈሉ ያሉ ወጣቶች እንዳሉ ሁሉ በተቃራኒው በውሸት ፕሮፓጋንዳ ተሸንፈው አካባቢውን ለቀው የሚሸሹም አልጠፉም። ጠላትን ታግሎ እንጂ በመሸሽ ማሸነፍ አይቻልም ይላሉ ወጣቶቹ። በስነ ልቦና በመሸነፍ ቤት ንብረትን ጥሎ የሚሸሽ ህብረተሰብ ከአሸባሪ ቡድኑ ለይተን አናየውም፣ የታሪክ ተወቃሽ ነውም ብለዋል። አሸባሪ ቡድኑ ህዝቡን አሰልፎ ስለሆነ እየተዋጋ ያለው እኛም ህዝባዊ የማናደርግበት ምክንያት አይኖርምም ነው ያሉት። ጠላትንን ባላንጋራን ከዚው ከደጃፉ ላይ ሆኖ ያልተቋቋመ ሸሽቶ አይደለም መቋቋም ያለበት። በእውነት እንደዚህ አይነቱ ሰዎች ተመለሱ አይሆንም እያልን እኛ ተልእኮም ማረጋጋትም እየሰራን ነው። ለዚህ መሸሽ የለበትም። ማንኛውም ሰው ሸሽቶ አይደለም አገርን የሚያቆማት፣ ጠንክሮ መስዋዕትነት ከፍሎ ነው አገር የምትቆመው እንጂ ተሸሽቶ መስዋዕትነት አይከፍልም። ተሸሽቶም የትም አይደረስም። የበለጠ ኪሳራና የበለጠ ውድመት፣ ንብረቱን ጥሎ ቤቱን ጥሎ ተሰዶ ተንኮታኩቶ አያስፈልግም። እዚሁ ላይ መስዋዕትነት መክፈል አገርን ማዳን ነው ያለበት። የትግራይ ህዝብ ህዝባዊ አድርጎ ጦርነት ሲያደርገው የአማራ ህዝብ ከትግራይ ህዝብ ለምንድን የሚያንሰው? የአማራ ህዝብ ከአርባ ሚሊዮን በላይ ናለው። የትግራይ ህዝብ ከስድስት ሚሊዮን በላይ ነው ያለው። የስነ ልቦና ፍርሃት ምንድን ነው የሚያደርግን? ለምንድን ነው ወደዚያ ተቀላቅለን ማንቀረቡ? ወጣቱ አርአያ ሆኖ ከዘመቱ ወጣቶች ጋር እኩል መሆን አለበት፣ መዝመት አለበት። እዚያ ውጭ እንግዲህ እየጠፋ እየሸሸ የሚሄደውን እኔ ከጁንታም ከባንዳም ለይቻለሁ። እንደኔ እርግጠኛ የምነግርህ ለእኔ አጸያፊ ወጣት ነው፣ የታሪክ ተወቃሽ ወጣት ነው። ይህ ህዝባችን ተረጋግቶ ሰራዊቱን በመደገፍ በሞራ በመደገፍ ወጣቱ መስዋዕት እየሆነ ባለበት ሰዓት ላይ ፍርሃት የሚባል ነገር መወገድ አለበት ህዝባችን። ስለዚህ በ30 ሰራዊት መጣ 20 ሰራዊት መጣ የሚለው ነገር አስወግዶ ጠንካራ ሆነን እኛም በስነ ልቦና ተዘጋጅተን የስነ ልቦና ዝግጅት አድርገን ከሰራዊቱ ጎን ተጋግዘን ህዝባችን ማገዝ አለበት። እኛ ዛሬ አካባቢያችን ነጻ ነው፣ ሰላም ውለን ሰላም እየገባን ነው። እድሜ ለመከላከያ ለሀገር መከላከያ ሰራዊት፣ ለፋኖ፣ ለሚኒሻችን አሁንም ወደ ግንባር ነው ያሉት። ወደፊት እየቀጠለ የሚሄድ ጠላት እየተደመሰሰ መከላከያ እየተራመደ በሚገኝበት ሰዓት እንዴት ወደ ኋላ ይላል? ስለዚህ የወጣት ይህን ጥሪ ሰምቶ ወደ አካባቢው ተመልሶ ትግል ማድረግ አለበት። ካልሆነ ለእኛ ባንዳችን ነው። አገር ባቆየው ወገን ባቆየው ደምቶ ቆስሎ ባቆየው ቦታ ላይ መጥቼ ነገ ነጻ ሲሆን አትርፌ ነግጄ እሰራለሁ የሚል ሰው በጣም የታሪክ ብልሹ ነው የሚሆነው። ለሀገር ሰላም ማንኛውም ኢትዮጵያዊ ዘብ ሊቆም እንደሚገባም መልእክት አስተላልፈዋል። መኖር የሚቻለው ሰርቶ መብላት የሚቻለው ልጅ ማሳደግ የሚቻለው ቤት ሰርቶ መኖር፣ ራስን ማሻሻል፣
ራስን ማወቅ የሚቻለው በሰላም ነውና፣ ያለ ሰላም ሁሉም ነገር የለምና ማንኛውም የኢትዮጵያ ሕዝብ ለዚህ ጉዳይ ተባብሮ አንድ ሆኖ እነዚህን ሰዎች ከመጀመሪያው ካሁኑ ከእንጭጩ መቅጣት የተሻለ ይሆናል ብዬ አስባለሁ።